የዘወትር አክብሮታዊ ሰላምታችን በያላችሁበት ይድረስ። ወደ ሸገር ታይምስ ቤተሰቦች እንደምን አላችሁ? የምሽቱ ዜናችን እነሆ ተጀመረ። እንደተለመደው አበይት ነጥቦችን አስቀድመን እናስተዋውቃችሁ። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በኦሮሚያ ክልል እንደሆነ ሁሉ በአማራ ክልልም ከፋኖ ኃይሎች ጋር ተጨማሪ ስምምነት እንጠብቃለን ሲሉ ጥቆማ ሰጥተዋል። በአማራ ክልል የሚጠበቀው የሰላም ስምምነት ምን ሊመስል ይችላል? በዜናችን የወፍ በረር ቅኝት እናደርጋለን። ዛሬ ከኦሮሚያ ክልል መንግስት ጋር ስምምነት የፈጸመው የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ ተገንጣይ ኃይል ከአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ጋር ውይይት አካሂደዋል። በዚህ ውይይት ወይዘሮ አዳነችና ጃልሰኝ ነጋሳ የተናገሩት በዜናችን ይቀኛል። በአንጻሩ ከሰሞኑ የተፈጸመው ስምምነት ድራማ ነው እያለ የሚገኘው የጃልመሮ ቡድን ይፋ ያደረገው መግለጫ እንመለከታለን። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን የአቶ ጌታቸው ረዳን ውክልና ማንሳቱና በዚህ ጉዳይ ላይ ከጠቅላይ ሚኒስትር አብይ ጋር ድርድር እያደረገ ስለመሆኑ ይፋ አድርጓል። በስፋት እንመለስበታለን። በአሜሪካና በራስ ገዟ ሶማሊላንድ መካከል ከሰሞኑ የተደረገውን የከፍተኛ ባለስልጣናት ውይይቶችን ከውጭ የምንመለከታቸው ጉዳዮች ናቸው። የዘወትር አክብሮታዊ ግብዣችን እያደመጣችሁ ነብራችሁ እንድትቆዩ ነው። ወደ ቀዳሚ ጉዳያችን እናምራ። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከፋኖች ጋር ሌላ ስምምነት እንደሚጠበቅ ፍንጭ ሰጥተዋል። የኦሮሚያ ክልል መንግስትና የማዕከላዊ ኦሮሚያ የኦሮሞ ነጻነት ሰራዊት ክንፍ ነው የተባለው የጃልሰኝ ነጋሳ ኃይል የሰላም ስምምነት ከመንግስት ጋር ከፈጸመ በኋላ በአማራ ክልልም ከመንግስት ጋር ለመደራደር ዝግጁ ነው የተባለ የፋኖ ክንፍ ስለመኖሩ ፊልድ ማርሻሉ ፍንጭ ሰጥተዋል። ይህን መረጃ ይፋ ያደረጉት የጦር ኃይሎች ኤታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ በኦሮሚያ ክልል መንግስትና በጃልሰኝ ነጋሳ ቡድን መካከል በተካሄደው የእርቅ ስነ ስርዓት ላይ ተገኝተው በኦሮምኛ ባሰሙት ንግግር እኛ ዓለም የታጠቀውን የሰው ልጅ ሊገድል የሚችል ሁሉንም አይነት የጦር መሳሪያ የታጠቀን ሰራዊትንም ብለዋል። እነዚህን ጦር መሳሪያዎች ብንታጠቅም ለሰላም ግን ዝግጁ መሆናችንን ልታውቁልን ይገባል ሲሉ በስነ ስርዓቱ ላይ ሲናገሩም ተደምጠዋል። ፊልድ ማርሻሉ አክለውም እኔ ካለ ልምድ አንጻር ጦርነት ሰውንም ሀገርንም የሚበላ እጅግ ጎጂ መሆኑን መሰክራለሁ ያሉ ሲሆን በኦሮሚያ ክልል ጃልሰኝ ነጋሳና ጓደኞቹ ከኦሮሚያ ክልል መንግስት ጋር የሰላም ስምምነት መፈጸማቸውን አድንቀዋል። ይህ ጅምር በአማራ ክልልም እንደሚደገም ያላቸውን ተስፋ ያንጸባረቁት ፊልድ ማርሻሉ የተጀመሩ ንግግሮች አሉ፣ ይህንንም እስከ መጨረሻው ድረስ እንገፋበታለን ሲሉም ነው የተደመጡት። ይህንን ተከትሎ መንግስት ጋር የሚደራደር የፋኖ ኃይል አለ ወይ ተብሎ የተጠየቁት አንዳንድ የፋኖ ታጣቂ አመራሮችም መረጃውን አስተባብለዋል። ከሰሞኑ ከወደ አማራ ፋኖ ታጣቂ መሪዎች የሚሰማው ከመንግስት ጋር ሊደራደር የሚችልና ያፈነገጠ ኃይል የለም የሚል ሲሆን፣ ፋኖን ወደ አንድ ለመሰብሰብ የሚደረገው ንግግር በአንጻሩ እየተጠናቀቀ ይገኛል። ከእንግዲህ ወደኋላ የምንመለስበት አግባብ የለም ብለዋል። የምሽቱ ዜናችን እንደቀጠለ ነው። የኦሮሚያ ክልል መንግስት ከኦሮሞ ነጻነት ሰራዊት መገንጠሉን ካስታወቀው በጃልሰኝ ነጋሳ የሚመራው ቡድን ጋራ የሰላም ስምምነት መፈረሙን ተከትሎ በርካታ የታጠቁ አባላቱ ወደ ተዘጋጁ ማዕከላት እየገቡ እንደሚገኙ ተሰምተዋል። የኦሮሚያ ኮሚኒኬሽን ቢሮ ባወጣው መግለጫ የሰላም ጥሪን የተቀበሉ ታጣቂዎች ከጫካ ወደ ተዘጋጀላቸው የስልጠና ቦታ በመግባት ላይ እንደሚገኙ ነው የተሰማው። የኦሮሚያ ክልል መንግስት የታጣቂ ቁጥር በይፋ ባይገልጽም የክልሉ ሚዲያ ኦቤን በምዕራብ ሸዋ ዞን ግንደበረት፣ ጮቢ፣ ኢልፋታና አምቦ፣ ሚዳቀኝና ጅባት ወረዳዎች የነበሩ ከ800 በላይ ታጣቂዎች የሰላም ጥሪን በመቀበል ወደ ከተማ መግባታቸውን ዘግቧል። የሰላም ስምምነቱን የተፈራረሙ የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ ታጣቂዎች ወደ ስልጠና ማዕከል እየገቡ መሆኑ መገለጹን ተከትሎ በጃልመሮ የሚመራው የኦሮሞ ነጻነት ሰራዊት ትላንት አመሻሹን ባወጣው መግለጫ የተቀነባበረ ድራማ ሲል ውድቅ አድርጎታል። ቡድኑ በመግለጫው መንግስት ራሱ ያዘጋጃቸውን ታጣቂዎችን እያስገባ ያለውን ብለዋል። የኦሮሚያ ክልል መንግስትና የኦሮሞ ነጻነት ሰራዊት የቀድሞ ስራ አስፈጻሚ ኮሚቴ አባልና የማዕከላዊ ዞን አዛዥ የሆኑት ጃልሰኝ ነጋሳ መካከል ባሳለፍን እሁድ የተፈጸመው ስምምነትም እስካሁን ድረስ ይዘቱ ይፋ አልተደረገም። በመስከረም ወር ጃልሰኝ ነጋሳ በጃልመሮ ወይም ኮምሳደሬፓ የሚመራው የኦሮሞ ነጻነት ሰራዊት ራሳችንን አግልለናል ሲሉ ማስታወቃቸው ይታወሳል። ጃልሰኝ ተለይተው የወጡበትን ምክንያት ሲያስረዱም ድርጅቱ መተዳደሪያ ህግና ደንብ የሌለው ነው በማለት ገልጸው መሪውን ጃልመሮን ደግሞ አምባገነን ሲሉ ጠርተውት ነበረ። ጃልሰኝ ከቢቢሲ አፋን ኦሮሞ ጋር በነበራቸው ቃለ ምልልስ የኦሮሞ ነጻነት ሰራዊት መሪ ሆነው የተሸሙት ግለሰብ የድርጅቱ ህግ እርሱ ነው፣ ደንቡም እርሱ ነው፣ ድርጅቱም እርሱ ነው። ለአመታት የግል ፍላጎቱን ከድርጅታዊ መሪዎች ጋር ለማስማማት ጥረት ሲደረግ ቢቆይም ነገር ግን እነዚህ ሙከራዎች የበለጠ ውድቀትን አስከትሏል ሲሉ ተደምጦ ነበር። በዚህ ምክንያት በተለያዩ አካባቢዎች ውጊያ እያደረጉ የሚገኙት የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ ያሎች ወደ ስርዓት አልበኝነትም ተሸጋግሯል ሲሉም ገልጾ ነበረ። ከመንግስት ጋርም የሰላም ውይይት ለማድረግ ዝግጁ መሆናቸውን አስታውቆ ነበረ። ቡድኑ ከመንግስት ጋር ስምምነት ማድረጉን ተከትሎ በጃልመሮ ወይም ኩምሳ ድሪባ ከሚመራው የኦሮሞ ነጻነት ሰራዊት ጃልሰኝ ከወራት በፊት በስነ ምግባር ጉድለት መባረሩን አስታውቋል። ስምምነቱም የኦሮሞ ነጻነት ሰራዊትን የሚመለከት አይደለም ሲል አጣጥሎታል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በፖለቲካ ሀሳብ ብንለያይም እየተገዳደልን መቀጠል ግን ግዴታ አይደለም ሲሉ ተገንጣይና የሰላም ስምምነት የፈጸመውን የኦሮሞ ነጻነት ሰራዊት ክንፍ ሞግሰዋል። የተገንጣይ የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ ከፍተኛ አመራር በሆኑት ጃልሰኝ ነጋሳ የተመራ የሰራዊቱ አመራሮች የአድዋ ድል መታሰቢያና ሌሎች የልማት ስራዎችን ተዘዋውረው ከጎበኙ በኋላ ከንቲባ አዳነች አቤቤ እንኳን ወደ ሰላም መንገድ መጣችሁ ብለው
ተጠርተው ተቀብለዋቸዋል። የሰላም መንገድ አማራጭ የሌለውና ሁሉንም ተጠቃሚ የሚያደርግ መንገድ መሆኑን በመረዳትም መንግስት ላደረገው ጥሪ የኦሮሞ ነጻነት ሰራዊት አባላት የሰጡት ምላሽ የሚያስመሰግን ነው ሲሉ አድንቀውታል። ወይዘሮ አዳነች አቤቤ ስምምነቱ የፖለቲካና የሀሳብ ልዩነቶችን ዘመናዊ በሆነ መንገድ በውይይትና በሰላም መፍታት ለሌሎችም አርአያ የሚሆን ተግባር ስለመሆኑ ጨምረው ገልጸዋል። የፖለቲካ ልዩነት ምንጊዜም ይኖራል፣ ነገር ግን ግዴታ በጦርነት ካልፈታ ነው ማለት አንችልም። በተለይም በ21ኛው ክፍለ ዘመን በሰላማዊ መንገድ ተወያይቶ በሚስማሙባቸው ጉዳዮች ላይ መግባባት፣ በማይስማሙበት ጉዳዮች ላይ ደግሞ ልዩነቶችን አክብረው የህዝቡን ስልጣን ባለቤትነት በመቀበል የህዝብን ውሳኔን በማክበርና መገዛት አዋቂነትና ስልጣኔነት ነው ሲሉም ከንቲባዋ ተደምጠዋል። አክለውም ሁላችንም ይህንን በማክበር ለህዝብ ረፍት የሚሰጠውን ሰላም ለማስፈን ስንል እዚህ ደረጃ ላይ መድረሳችን ትልቅ ውሳኔና እውቅና ሊሰጠው የሚገባ ጉዳይ ነው ብለውታል። የኦሮሞ ነጻነት ሰራዊት ከፍተኛ አመራር ጃልሰኝ ነጋሳ በበኩላቸው ለተደረገላቸው አቀባበል አመስግነው የሰላም ጥሪውን የተቀበሉት የህዝቡን ጉዳት ለመቀነስና የሰላም አማራጭን መቀበል ብልህነትና አዋቂነት መሆኑን በመረዳታቸው ስለመሆኑም ይፋ አድርገዋል። የምሽቱ ዜናችን እንደቀጠለ ይገኛል። ህወሓት የአቶ ጌታቸው ረዳን ውክልና አንስቻለሁ ብሏል። በደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ትላንት ምሽት ባወጣው መግለጫ በምክር ቤት የተሾሙትን አመራር በግርግር ነው ከጽህፈት ቤቱ እያስወጣው ሲልም የትግራይ ክልልን ጊዜያዊ አስተዳደር አመራር ተችቷል። ድርጅቱ በመግለጫው ለአቶ ጌታቸው ረዳ ሰጥቷቸው የነበረውን የፕሬዝደንትነት ውክልና አንስቶ በፕሪቶሪያው የሰላም ስምምነት መሰረት እንዴትና በማን እንደሚተኩ ከፌዴራል መንግስት ጋር እየተወያየበት እንደሚገኝም ይፋ አድርገዋል። ቡድን ሲል የገለጸው በአቶ ጌታቸው ረዳ የሚመራውን የጊዜያዊ አስተዳደር በመምራት ላይ የሚገኘውን ህወሓት የህዝብ ውክልና ያዙ የምክር ቤቶች እውቅና በመንሳትና ውሳኔዎቻቸውን በመጣስ በማን አለበኝነት ምስለኔዎችን በመሾም አስተዳደራዊና ህዝባዊ ስራዎችን እያደናቀፈ ይገኛልም ሲል ነው የዶክተር ደብረጽዮን ቡድን የጊዜያዊ አስተዳደሩን የከሰሰው። የአቶ ጌታቸው ረዳ ቡድን ህገ መንግስት ላይ የተቀመጠውን የህዝብና የመንግስት ከፍተኛ መገለጫ የሆነውን የህዝብ ተወካዮች ምክር ቤት በመጣስ በህዝብ ላይ አምባገነንነትን ለመጫል በሙሉ አቅሙ በመንቀሳቀስ ላይ ይገኛልም ሲል ነው የወነጀለው። ህዳር 23 2017 ዓ.ም በመቀለ የተሾሙትን አመራር በግርግር ከጽህፈት ቤቱ በማውጣት በራሱ ምስለኔ የአስተዳደሩ ጽህፈት ቤትን ለመቆጣጠር ሞክረዋልም ሲል አክሏል። ህገወጥ ሙከራው ከግለሰብ አምባገነንነት የሚነሳ ነው ያለው የደብረጽዮን ቡድን አባላቱ ትግላቸውን አጠናክረው እንደሚቀጥሉ በማስታወስ የጸጥታና የፍትህ አካላት ህጋዊ ተጠያቂነት ህግና ስርዓትም እንዳያስከብሩ በማለትም ጥሪ አቅርበዋል። የምሽቱ ዜናችን እንደቀጠለ ይገኛል። የኦነግ ሸኔ ታጣቂዎች አግተዋቸው የቆዩ 9 ግለሰቦች የማዕከላዊ እዝ ክፍለ ጦር እንዳስለቀቃቸው ተሰምቷል። በቄለም ወለጋ ዞን ህብረተሰቡን ሰላም ሲነሱ ነበሩ የተባሉ የታጣቂ ቡድን አባላት እጅ መስጠታቸውም ነው የተነገረው። በሆሮ ጉድሮ ወለጋ ዞንም ኦነግ ሸኔ አግተዋቸው የቆዩ 9 ግለሰቦችን የማዕከላዊ እዝ ክፍለ ጦር ማስለቀቁን የመከላከያ ሰራዊት ዘግቧል። በማዕከላዊ እዝ የአብዲስ አጋ ክፍለ ጦር ሰራዊት በተሰማሩበት የግዳጅ ቀጠና የታጣቂ ቡድን መንቀሳቀሻ በማሳጣት እጅ እንዲሰጥ እያደረጉ መሆኑን የክፍለ ጦር አዛዥ ኮሎኔል ደጀነ ፈይሳ መናገራቸውን ዘገባው አትቷል። ቡድኑን ተቀላቅለው ለአመታት ጫካ መንቀሳቀስ ህብረተሰቡን ሲዘርፉና ሲያሰቃዩ ነበሩ የተባሉ የቡድኑ አባላትም የነበሩት በተሳሳተ መንገድ መሄዳቸው ለራሳቸውም ለህዝቡም ጠቃሚ ያለመሆኑን በመረዳት በሰላማዊ መንገድ በቀጠናው ለሚገኘው መከላከያ ሰራዊት እጅ መስጠታቸውን አዛዡ ገልጸዋል። በሆሮ ጉድሮ ወለጋም በተመሳሳይ የማዕከላዊ እዝ የታጣቂ ቡድኑ አባላት አግቷቸው በገንዘብ ሲደራደርባቸው የቆዩ 9 ግለሰቦችን ማስለቀቅ እንደቻለ ይፋ አድርጓል። ዜናችን እንደቀጠለ ነው። ወደ ሶማሊላንድና የአሜሪካ መንግስት ከፍተኛ ባለስልጣናት ውይይት እናምራ። የራስ ገዟ ሶማሊላንድና የአሜሪካ መንግስት የሁለትዮሽ ትብብራቸው ለማጠናከር በቀጠናውም ሰላም ለማስፈን ያለመ ውይይት ማካሄዳቸው ተሰምተዋል። በአሜሪካ የሶማሊያ አምባሳደር ሪቻርድ ሪሌ እና የምስራቅ አፍሪካ የጸጥታ ግብረ ኃይል ኮማንደር ሜጀር ጀነራል ብሪያን ቲካሽማን የተመራ የአሜሪካ ከፍተኛ ልዑክ ከተመራጩ የሶማሊላንድ ፕሬዚደንት አብዱራህማን መሐመድ አብድላይ ጋራ በሀርጌሳ ተወያይተዋል። በውይይቱ የአሜሪካ ልዑክ ሶማሊላንድ ያካሄደችውን ሰላማዊ ፕሬዚደንታዊ ምርጫ ያደነቀ ሲሆን አዲስ ለተመረጡት የሶማሊላንድ ፕሬዚደንትም የእንኳን ደስ አለዎት መልእክት አስተላልፏል። የሶማሊላንድ ፕሬዚደንታዊ ምርጫ ግልጽ፣ አሳታፊና ዲሞክራሲ ነበር ያለው የልዑካን ቡድኑ ይህም በዓለም አቀፉ ማህበረሰብ ከፍተኛ አድናቆት የተቸረው ስለመሆኑም አስታውሷል። በሶማሊላንድ ብሎም በምስራቅ አፍሪካ ቀጠና ሰላምና ደህንነትን ለማረጋገጥ የሚያስችሉ እድሎችን በተመለከተ እንደዚሁም በሶማሊላንድና በአሜሪካ መካከል ያለውን ግንኙነት ለማጠናከር ያለመ ምክክርም አድርገዋል። ተመራጩ ፕሬዚደንት አብዱራህማን መሐመድ አብዱላይ ኢሮ ከአሜሪካ ልዑክ ጋር ቀጠና የሰላምና ደህንነትን ለማረጋገጥ ዲሞክራሲ ለማስፋፋት ያለመ ምክክር ማድረጋቸውን በኤክስ ገጻቸው ባስተላለፉት መልእክት አስታውቋል። ውይይቱ ሶማሊላንድና አሜሪካ ያላቸውን የጋራ ተልዕኮ የሚያረጋግጥ ነው ማለታቸውንም ሆርን ዴቨሎፕመንት ዘግበዋል። በመጨረሻም የሶሪያ አማጽያን 4 ማዕከላዊ ከተሞችን መቆጣጠራቸው ተሰምቷል። የሶሪያ መንግስት ወታደሮች የተወሰነ ግዛትን ስለማስመለሳቸው ቢገልጹም አማጽያኑ 4 ማዕከላዊ ከተሞችን ይዘዋል ነው የተባለው። የሶሪያ አማጽያን በበሽር አልአሳድና በሚያገዟቸው ሀገራት ጦር ላይ ድል እየተቀዳጁ ስለመሆኑም ዘገባው አትቷል። የተቋሚ ተሟጋቾች እንዳሉት አማጽያኑ ወደ ሀማ ከተማ ለመግባት የሚያገዙት 4 ቁልፍ ቦታዎችን ተቆጣጥሮ ይገኛሉ። የአማጽያኑ ቡድኖች ዋና ደጋፊ የሆኑት የቱርኩ ፕሬዚደንት ኤርዶጋን የሶሪያ መንግስት ሁኔታ የበለጠ እንዳይባባስ ለመከላከል ከፈለገ በእውነተኛ የፖለቲካ ሂደት ውስጥ መሳተፍ አለበት ካሉ በኋላ አመፁ ተጠናክሮ መቀጠሉ ተገልጸዋል። የሶሪያ እርስ በርስ ጦርነት ከተቀሰቀሰ በኋላ የበሽር አልአሳድ መንግስት በአማጽያኑ ከተነጠቀው የሀገሪቱ ግዛት 2/3 መልሶ በእጁ ማስገባቸው እንደነበረ የአሶሽትድ ፕሬስ ዘገባ ያሳያል። ወደ ሸገር ታይምስ ቤተሰቦች የምሽቱ ዜናችን አበቃ። ስላደመጣችሁን አመሰግናለን። በያላችሁበት ሰናይ ጊዜ
አሽከር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።